የመጨረሻው ትንቅንቅ ጸሐፊ ሪክ ጆይነር ትርጉም ሰለሞን አሰፋ ተራኪ ካሱ ቦስተን የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች የቤተክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል ላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል አንድ ጀምሮ እንዲደርሱት ሰብስክራይብ የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 1 የሲኦል ኃይላት መትመም። አጋንንታዊ ሰራዊቱ በአይኔ ማየት እስኪሳነኝ ድረስ እጅግ ብዙ ሲሆኑ እያንዳንዳቸውም የተለያዩ ሰንደቅ ዓላማዎችን ተሸክመው በተሰለፈ ክፍለ ጦር ስር ተከፋፍለው ተሰልፈው ነበር። ትላልቆቹ ክፍለ ጦሮች ትዕቢት፣ ራስን ማጽደቅ፣ ስምን ማስጠራት፣ ራስን ምዳድነት፣ ያላግባብ ወይም በጭፍን መፍረድና ቅናት የሚሉ ሰንደቅ ዓላማዎችን በያዘ ጦር ስር ተሰልፈው ነበር። በአይኔ ማየት ከምችላቸው ከእነዚህ ሌላ እጅግ በርካታ ሌሎች ክፍለ ጦሮችም ተሰልፈው ነበር። ይሁንና ከገሃነም እየወጣ ከመጣው ከዚህ አስፈሪ መንጋ ፊት በግንባር ቀደምትነት የተሰለፉት ግን እጅግ ኃያላን ይመስሉ ነበር። የዚህ ሰራዊት መሪ ደግሞ የወንድሞች ከሳሽ የሆነው ራሱ ሰይጣን ነበር። ይህ መንጋ ሰራዊት የታጠቃቸው የጦር መሳሪያዎች በላያቸው ላይ ስሞቻቸው ተጽፎባቸው ነበር። ሰይፎቹ ዛቻ፣ ጦሮቹ ክህደት፣ ቀስቶቹ ሐሰት፣ ክስና ስም ማጥፋት ይባሉ ነበር። መራርነት፣ ርኩሰት፣ አለመቀባበል፣ ትዕግስት ማጣት፣ ይቅር አለማለት የተባሉ ስሞች ያሏቸው ጥቂት የአጋንንቱ ቡድን አባላትም ለዋናው ውጊያ ከዚህ ሰራዊት ፊት ቀድመው እንዲጓዙ ተልከው ነበር። እነዚህ የአጋንንቱ ቡድን አባላት ቁጥራቸው አናሳ ቢሆንም ኃይላቸው ግን ከኋላቸው ተሰልፎ ከሚገሰግሰው በርካታ ክፍለ ጦር የሚተናነስ አልነበረም። ቁጥራቸው አናሳ የሆነው ደግሞ ለስልታዊ ምክንያት ብቻ ነበር። እነዚህ ጥቂት አጋንንታዊ ቡድኖች ልክ ዮሐንስ መጥምቁ ሕዝቡን በጥምቀት ለጌታ ለማዘጋጀት ብቻውን የተለየ ቅባት እንደተሰጠው ሁሉ ብዙሃኑን ሕዝብ ለማጥመቅ ልዩ አጋንንታዊ ኃይልን የለበሱ ነበሩ። አንዱ የመራርነት አጋንንት በሕዝብ ወገን ሁሉ ወይም ባህሎች ላይ እንኳን ሳይቀር መርዙን መርጨት ይችል ነበር። የርኩሰት አጋንንቱ ራሱን ከአንድ የቲያትር የፊልም ወይም የንግድ ምርት አስተዋዋቂ ተዋንያን ጋር እንኳን በማቆራኘት ቁጥሩ እጅግ በርካታ የሆነን ህዝብ እንደ ኤሌክትሪክ ያለ ኃይል እየላከ በመምታት ያፈዛቸውና ያደነዛቸው ነበር። ይህ ሁሉ ደግሞ ቀጥሎ ለሚመጣው ለታላቁ የክፋት መንጋ መንገድ ጠርጎ ለማዘጋጀት ነበር። ይህ ሰራዊት እየገሰገሰ ያለው በተለይ ቤተክርስቲያንን ለማጥቃት ቢሆንም ጥቃቱን ግን በተቻለው ሁሉ በመንገዱ ባገኘው ሁሉ ላይ ይሰነዝር ነበር። ይሄ ደግሞ ብዙ ህዝብን በንስሐ ወደ ቤተክርስቲያን መልሶ ለማፍለስ የተወሰነውን መጪውን የእግዚአብሔርን ሥራ አስቀድሞ ለማሰናከል የተደረገ ጥረት እንደሆነ ነው የተረዳሁት። የዚህ ሰራዊት ቀዳሚ ስልቱ በየትኛውም የግንኙነት ደረጃ ላይ የሚገኙ አብያተ ክርስቲያናትን እርስ በርሳቸው ማለትም ማኅበረ ምእመናንን ከመጋቢዎቻቸው፣ ባሎችን ከሚስቶቻቸው፣
ልጆችን ከወላጆቻቸው ማጣላትና ማበጣበጥ ነበር። የዚህ ሰራዊት ቡድን አባላት ግለሰቦችን በመራርነት በርኩሰት ሰውን በመክፋት መንፈስ በመሙላት በተቻላቸው መጠን በየአብያተ ክርስቲያናቱ ወይም በቤተሰብ ውስጥ ያለውን ክፍተት ለማስፋት የሚላኩ ነበሩ። ከዚያም ቀጣዮቹ ክፍለ ጦሮች የዚህን ጦርነት ሰለባዎችን ሙሉ በሙሉ በቁጥጥራቸው ስር ለማዋል በተከፈተላቸው ክፍተት ሁሉ አልፈው ይገባሉ። የዚህ ራእይ እጅግ አስደንጋጭ አካል ደግሞ ይህ የክፋት መንጋ የሚጋለበው በፈረስ ሳይሆን በክርስቲያኖች ላይ መሆኑ ነበር። እነዚህ ክርስቲያኖች አብዛኞቹ ጥሩ ልብስ የለበሱ የተማሩ ጸባይ ሸጋዎችና ከየትኛውም አይነት የህይወት ምልልስ የተወከሉ ናቸው። እነዚህ ወገኖች የክርስትና እውነቶችን በአንደበታቸው እየተናገሩ ህሊናቸውን የሚሸነግሉ ስመ ክርስቲያኖች ናቸው። ከዚህ የተነሳም ህይወታቸው ለጨለማው ኃይላት ተስማሚ በመሆኑ ለእነርሱ የተመደቡት አጋንንት ይበልጥ እያደጉ ተልኳቸውን በቀላሉ ይፈጽሙባቸው ነበር። ከነዚህ ስመ ክርስቲያኖች መካከል አብዛኞቹ ቁጥራቸው ከአንድ በላይ የሆኑ አጋንንትን የሚያስተናግዱ ሲሆኑ ሙሉ በሙሉ የሚቆጣጠራቸው ግን አንዱ እርሱም በሰልፍ ወደ ውስጣቸው ዘልቆ በመግባት ፍላጎቱን በኃይል የሚፈጽምባቸው የትኛውም ክፍለ ጦር አጋንንት ነበር። ምንም እንኳን ሁሉም ክፍለ ጦሮች በአንድ ላይ በሰልፍ እየተመሙ ቢሆኑም በተመሳሳይ ሁኔታ ሰራዊቱ በሙሉ ትርምስምሱ ይወጣ ነው። ለምሳሌ ያህል ጥላቻን የሚዘሩት አጋንንት ክርስቲያኖቹን የሚጠሏቸውን ያህል ሌሎቹንም አጋንንት ይጠሏቸው ነበር። የቅናትን መንፈስ የሚዘሩት አጋንንት ሁሉም እርስ በርሳቸው የሚመቀኛኙ ነበሩ። የዚህ መንጋ መሪዎች አጋንንቱ እርስ በርሳቸው እንዲጣሉ የሚያደርጉት ብቸኛው መንገድ ደግሞ በሚጋልቡባቸው ስመ ክርስቲያኖች ላይ ጥላቻን፣ ቅናትን በመርጨት ነበር። ቅዱሳት መጽሐፍቱ በእስራኤል ላይ በተቃውሞ ተነስቶ የነበረው የጠላት ሰራዊት በእስራኤል ላይ ያለው ክፉ ዓላማው ሲጨናገፍበት ቁጣውን መቅታት ተስኖት እርስ በርሱ እየተዋጋ ራሱን ለማጥፋት መብቃቱን እንደነገሩን፣ እነዚህም ሕዝቦች ብዙ ጊዜ እርስ በርሳቸው እየተጣሉ ይጨራረሱ ነበር። አጋንንቱ በእነዚህ ስመ ክርስቲያኖች ላይ ይጋልቡባቸው እንጂ ክርስቲያን ባልሆኑት ሰዎች ውስጥ እንደሚያድሩት በእነርሱ ውስጥ እንደማያድሩባቸው ግን ልብ ብያለሁ። እነዚህ አማኞች ማድረግ ያለባቸው ነገር ቢኖር ከአጋንንቱ ጋር ያላቸውን ስምምነት ማቆም ብቻ እንደሆነ ግልጽ ነው። ለምሳሌ ያህል አንድ የቅናት መንፈስን የሚረጭ አጋንንት የሚጋልብበት ስመ ክርስቲያን የቅናት መንፈስን መቃወም ሲጀምር ያ አጋንንት በእርሱ ላይ ያለውን ኃይሉን በጣም በፍጥነት ያጣል። ይህ በሚሆንበት ጊዜ አጋንንቱ ጩኸቱን ማሰማት ይጀምራል። ያን ጊዜ የዚያ አጋንንት ክፍለ ጦር አዛዥ ያንን ክርስቲያን በመራርነት መንፈስ እንደገና እስኪቆጣጠረው ድረስ ጥቃት እንዲሰነዝሩበት አጋንንቱን ሁሉ ያዛቸዋል። ይህ ካልሰራለትም አጋንንታዊ መናፍስቱ የመራርነት የክስ ክፉ ስራቸውን እንዲያጸድቁላቸው የቅዱሳት መጽሐፍቱን ጥቅስ አጣመው መጥቀስ ይጀምራሉ። የአጋንንቱ ኃይል ሙሉ በሙሉ ስር የሰደደው በማሳት መሆኑ ግልጽ ሲሆን፣ በተለይ እነዚህን ክርስቲያኖች እግዚአብሔር እየተጠቀመባቸው እንደሆነ አድርገው እስኪያስቡ ድረስ ያስታቸው ነበር። ይህ የሆነበት ምክንያት ደግሞ ሁሉም ራስን የማጽደቅ መንፈስን ሰንደቅ ዓላማዎች ተሸክመው ስለነበር እየገሰገሰ ያለው ሰራዊት በሙሉ የእነዚህን ክፍለ ጦሮች እውነተኛ ማንነት የሚገልጹትን ሰንደቅ ዓላማዎች ማየት እንኳን እንዳይችሉ ከልለዋቸው ስለነበር ነው። ከዚህ ጦር በስተጀርባ የተሰለፈው ማን እንደሆነ ለማወቅ ከርቀት ስመለከት ያየሁት የራሱን የወንድሞች ከሳሽ የሆነውን አጃቢዎች ነበር። ጠላት እየተጠቀመበት ያለው ስልቱ በጣም ቀላል እንደሆነ መረዳት ስጀምር እየሆነ ባለው ነገር ተደነቁ። ይህ ሰራዊት እርስ በርሷ የምትለያይ ቤተ እንደማትጽና ስለሚያውቅ ቤተ ክርስቲያን ሙሉ በሙሉ ከጸጋው ትጎድል ዘንድ
በመካከሏ ይህን በመሰለውን መለያየት ለማምጣት ይተጋል። ይህንን ሊያደርግ የሚችልበት ብቸኛው ዘዴው ደግሞ ክርስቲያኖች በገዛ ወንድሞቻቸው ላይ በጠላትነት እንዲነሱባቸው እነርሱን መጠቀም እንደሆነ ግልጽ ነው። እናም በክፍለ ጦሩ የፊት ረድፍ ላይ የተሰለፉት ሁሉም ክርስቲያኖች ወይም ቢያንስ ስመ ክርስቲያኖች የነበሩት ለዚህ ነው። እነዚህ የሳቱ አማኞች ለከሳሹ በመታዘዝ የሚወስዱት እያንዳንዱ እርምጃ በእነርሱ ላይ ያለውን ኃይሉን ሲያጠናክርለት፣ ይህ ደግሞ ሰራዊቱ ወደፊት ሲገሰግስ የእርሱንም ሆነ የአዛዦቹን በራስ የመተማመን መንፈስን ያሳድግለት ነበር። የዚህ ሰራዊት ኃይል የተመሰረተው እነዚህ ስመ ክርስቲያኖች ከክፉ አካሄድ ጋር አብረው በመስማማታቸው መሆኑ ግልጽ ነው። የዛሬው ክፍል 1 በዚህ ተጠናቀቀ። በሚቀጥለው ቪዲዮ ክፍል 2 ይቀርባል። እስከዚያው ሰላም ነው።